ተከታዩ መርሃ ግብራችን ይህ የኔ ጥያቄ የተሰኘው መርሃ ግብራችን በተባባሪ አዘጋጃችን በቀሲስ ቴድሮስ ሸቱ በኩል የሚቀርብ ሳምንታዊ መርሃ ግብራችን ነው። ምእመናን ያላቸውን ጥያቄ በህይወት ተሞክረው ውስጥ ያጋጠማቸውን በመንፈሳዊ ህይወታቸው ውስጥ ያጋጠማቸውን እክል በጥያቄ መልክ እያቀረቡ ምላሽ የሚሰጥበት መርሃ ግብር ነው። በዛሬው መርሃ ግብራችን አንዲት እህታችን ያቀረበችውን ጥያቄ ተከትሎ የተዘጋጀ ነው። ይኸውም በወር አበባ ወቅት በሴቶች ልማደ አንስት በሚሆንበት ወቅት ጸበል መጠጣት፣ ቅዱሳት መጻሕፍትን መንካት፣ ሌሎች መሰል መንፈሳዊ አገልግሎቶችን መስጠትም መቀበልም የተከለከለ ነው የሚል ሐሳብ አለ። በሌላ ጽንፍ ደግሞ አይ እነዚህ ነገሮች ሁሉ ክልከላ የለባቸውም የሚል ጽንፍ አለና በሁለቱ መካከል ምእመናን አንዳንድ ጊዜ ይሞገታሉ። እንግዲህ እህታችንም እንደዚህ አይነት አጋጣሚዎች በሚፈጠሩበት ጊዜ የተያዙ መርሃ ግብሮች ጭምር አስቸጋሪ የሚሆኑበት ሁኔታ ሊኖር ይችላልና ምናልባት በዚህ ረገድ ያጋጠሙሽ ነገሮች ካሉ? አዎ ያጋጥማል። ግን እንደዚህ ያለ የሴቶች ጉዳይ ሁኔታ ውጪስ ተፈጥሮ ነው። እግዚአብሔር ይመስገን ይሄ ሲያጋጥመን ወዳው ደምረቱ መጠጋት እንደሌለብን እኔ እንግዲህ ባደኩበት በቦሌ ደብረ ምሕረት ቅዱስ ሚካኤል ሰንበት ትምህርት ቤት ቁጭ ብዬ እንደተማርኩትና እንዳስተማሩን ከሆነ በስምንተኛው ቀን ነው ተጣጥበን ወደ መቅደሱም ሆነ ወደ አውደ ምሕረቱ መውጣት እንዳለብን እማውቀው ወደ ጸበሉም ቢሆን። ዋናው ነገር ግን ሕግጋቱ ሁሉ ምንድን ነው? እግዚአብሔርን መፍራትን ነው የሚያስተምረው እና እግዚአብሔርን እኛ ያወቅነው እንኳን ቢመስለን በጣም ጥልቅ ነው፣ አላወቅነውም። እና ጥልቅ ስለሆነ የማይመረመር አምላክ ስለሆነ ያስቀመጠልን ሕግ እሱን በማክበር በመፍራት መጠቀም አለብን። ያ ደግሞ እግዚአብሔርን ስንፈራው ስናከብረው ወጥተን በድፍረት ከማገልገል የተባልነውን ጠብቀን ማገልገላችን የበለጠ ጸጋ የበለጠ ክብር ይሰጠናል እና ሕጉን ማክበር ተገቢ ነው፣ ከአንድ ክርስቲያንም የሚጠበቅ ነው። አይደለም ጸበልን ያህል ነገር ገብቶ መጠመቅን ቀርቶ እና እኔ እንደዚህ ነው የሚሰማኝ። መልካም። እንግዲህ ተመልካቾቻችን ተባባሪ አዘጋጃችን ቀሲስ ቴዎድሮስ ሸቱ በዚህ ጉዳይ ላይ ምላሽ የሚሰጡበት ይሆናል። ተከታትለን መለስ በእርሷ ደስ ይበለን በሰንበተ ክርስቲያን። በወር አበባ ጊዜ ጸበል መጠጣት አይቻልም የሚለው ነገር አሁን ላይ በጣም ግራ ገባኝ። ከዚህ በፊት በወር አበባ ጊዜ ጸበል መጠመቅ ነው እንጂ ጸበል መጠጣት ምንም አይነት ችግር የለውም የሚል ትምህርት ሰምቼ ነበር። ታዲያ እኔም መጠመቅ እንጂ መጠጣት ችግር የለውም በማለት በወር አበባ ጊዜ ላይ ጸበል እጠጣ ነበር። ከኔም አልፎ ሌሎች እህቶቼን ጸበል እንዲጠጡ ነግር ነበር። ነገር ግን አሁን ላይ በወር አበባ ጊዜ ጸበል መጠጣት አይቻልም የሚባል ነገር እየሰማሁ ስለሆነ በጣም ግራ ተጋብቻለሁ። በዚህ ዙሪያ ላይ ምን ትላላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? እንደምን ዋላችሁ? በዛሬ አንድ ጥያቄ ያለኝ መርሃ ግብራችን እህቶቻችን የጠየቁትን ጥያቄ እናነሳለን። ጥያቄ በወር አበባ ጊዜ ጸበል መጠመቅ ይቻላል ወይስ አይቻልም? መጠጣት ይቻላል ወይስ አይቻልም? የሚሉ ጥያቄዎች ናቸው የተነሱን። እሱን መሰረት አድርገን እንነጋገራለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በቤተክርስቲያን ትምህርት እንደምታውቁት ከስህተት በኋላ አዳምና ሔዋን ጸበለስን ቀጥፈው ከበሉ በኋላ አንዱ እህቶቻችን በወለዱ ጊዜ የሚፈጸም እንዲሁም ደግሞ እንደ እርግማን ሆኖ እንደ እርኩሰት ሆኖ የወር አበባ ብለን የምንጠራው ዛሬ በአዲስ ኪዳን፣ በዚያን ጊዜ ደግሞ ርኩሰት፣ መርገም፣ አደፍ ብለን የምንጠራው እህቶቻችን ላይ የምንመለከታቸው ነገሮች አሉ። ስለዚህ
በእንደዚህ ቀናቶች ቶቻችን በተለይ በኦሪት ዘሌዋውያን በምዕራፍ 18 ምዕራፍ 20 ላይ እንደምናነበው በዚህ ወቅት ቶቻችን በብሉይ ኪዳን እንደተጻፈው ያው የተረገመ ርኩሰት የሚለው ነገር ስለነበረ ሰው ጋር አይገናኙም ለሰባት ቀን ያህል ተለይተው ከሰው የሚኖርበት ዘመን እንደነበረ መጽሐፉ ይነግረናል። እንግዲህ ኦሪት ዘሌዋውያን ምዕራፍ 18 ቁጥር 19 ኦሪት ዘሌዋውያን ምዕራፍ 20 ቁጥር 18 አካባቢ ላይ ስናነብ የምናገኛቸው ቃላቶች ናቸው። ስለዚህ በብሉይ ኪዳን መርገም ርኩሰት የሚሉት ቃላቶች የወር አበባን ብለን የምንጠራውን የሚገልጹት ነበሩ። ወደ አዲስ ኪዳን ስንመጣ ግን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ከዋለ በኋላ ስሙ ራሱ የተቀየረው የወር አበባ ወይም ደግሞ ደመጽጌ ብለን የምንጠራው ሁሉ የተቀየረበት አንዱ ምክንያት ርግማን የሚባል መቆሸሽ የሚባል ርኩሰት የሚባል ነገር ዛሬ የለም። ስለዚህ ወራዊ ግዳጅ ሆኖ እቶቻችን ለሰባት ቀናት ያህል የወር አበባ ያጋጥማቸዋል። ይሄ ስላጋጠማቸው ግን ምንም የሚፈጠር ወይም የተፈጠረም ሊፈጠር የሚችል ነገር የለም። እንግዲህ በዚህ ጊዜ ምን ይፈቀዳል ምን አይፈቀድም የሚለውን ነገር ማወቅ የሚያስፈልግ ይመስለኛል። የመጀመሪያው ነገር እህቶቻችን በዚህ በወር አበባ ጊዜ ወደ ቤተ መቅደስ እንዲገቡ መጻሕፍቶቻችን አያዙም። ምክንያቱም ደመ መለኮት በሚፈስበት የቤተ መቅደስ ስፍራ የፍጡር ደም ይዞ መግባት ከልከል ስለሆነ በዚህ ወቅት እህቶቻችን በወር አበባ ጊዜ ወደ ቤተ መቅደስ አይገቡም። ስለዚህ ገራገሩ ስር መጠለያው ስር ሆነው ግን ማስቀደስ መጸለይ እንደሚችሉ መናገር እንወዳለን። የሚገርመው ነገር እህቶች ብቻ ሳይሆኑ ወንዶችም የሚደማ ነገር ካላቸው በዚያን ጊዜ ወደ ቤተ መቅደስ መግባት ክልክል ነው። የሚደማ ነገር ካለው ካህን አይቀድስም። የሚደማ ነገር ካለው ማንም ምእመን ገብቶ ወደ ቤተ መቅደስ ማስቀደስ አይችልም። የሚቀበልም ከሆነ ደግሞ መቀበል አይችልም። ስለዚህ ወጥቶ ወይም ደግሞ ደሙ ሲቆም ነው ወደ ቤተ መቅደስ መግባት የሚቻለው። ስለዚህ እህቶቻችን ብቻ ሳይሆን ወንድሞቻችንም ካህናትም ቢሆኑ የሚደማ ነገር ይዞ ወደ ቤተ መቅደስ የመለኮት ደም ወደሚፈስበት ስፍራ የፍጡር ደም ይዞ መግባት ክልክል ነው። ከዚህ አንጻር እህቶቻችን ልክ የወር አበባ ወቅት ሲሆኑ ወደ ቤተ መቅደስ አይመጡም። ከዛ ውጪ ግን መጽሐፍ ቅዱስ ማንበብ ይችላሉ። የጸሎት መጻሕፍቶቻቸውን ማንበብ ይችላሉ። ጸበል መጠጣት ይችላሉ። ባጭር ቃል ጸበል ነው መጠመቅ የማይችሉት። ምክንያቱም ምንም ነገር ይሁን ከሰውነት ሲወጣ ይቆሽሻል። ስለዚህ ያ የደም ወቅት በነበረበት ጊዜ ጸበል መጠመቅ አይቻልም። ነገር ግን ጸበል መጠጣት እንደሚችሉ መናገር እንወዳለን። ስለዚህ ጸበል ያው በቤተ ክርስቲያን ትምህርት እንደምታውቁት በብሉይ ኪዳንም የነበረ ነው፣ በሐዲስ ኪዳንም የነበረ ነው። ነንእማን ከለምጻቸው የተፈወሱት በሁለተኛ ነገሥት ምዕራፍ 5 ላይ እንደምናነበው በዮርዳኖስ ጸበል ሰባት ጊዜ ብቅ ጥልቅ እያሉ በመጠመቃቸው ከለምጻቸው ድኗል። ኢዮብ ከደዌው የተፈወሰው መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ እንደምናነበው ከደዌው የተፈወሰው በዮርዳኖስ ውሃ ተጠምቆ ታጥቦ ተጸብሎ ነው። ስለዚህ በብሉይ ኪዳንም ነበር፣ በአዲስ ኪዳንም በዮሐንስ ወንጌል ምዕራፍ 5 በዮሐንስ ወንጌል ምዕራፍ 9 ላይ እንደምናነበው የመጠመቂያ ስፍራዎች እንደነበሩ በሰሊሆም መጠመቂያ ስፍራ ተጠምቆ አይን እንዳወጣ እናነባለን። እንዲሁም ደግሞ መጻጉዕ ብለን የምንጠራውን በሽተኛ መጠመቂያው አጠገብ 38 ዓመት ደጅ ጠንቶ ቢሆንም እንኳን ቀድሞ ወደ ጸበሉ የሚያስገባው ሰው በማጣቱ የተነሳ ሳይፈወስ ረጅም ጊዜ ቆይቶ ነበርና አምላካችን መጥቶ እንደፈወሰው 38 ዓመት ተሸክማው የነበረችውን አልጋ በተራው ተሸክሟት እንደሄደ እናነባለን። ስለዚህ ባለመርገም እርኩሰት የሚባሉ ቃላቶች የምናገኛቸው በብሉይ ኪዳን ነው እንጂ ዛሬ እህቶቻችን ወራዊ ግዳጅ ሆኖ ደም ስለሚፈሳቸው ተረግመዋል
ወይም ደግሞ እኔ ንጹህ አይደለሁም ቆሽሽ ያለው እንደሚሉት ነገር አይደለም። አሁን መቆሽሽ መርገም የሚባል ነገር በአዲስ ኪዳን የለንም። በአዲስ ኪዳን ስሙ ተቀይሮ የወር አበባ የሚተባለበት አንዱ ምክንያት እርግማን ስለሌለ ርኩሰት ስለሌለ ነው። ስለዚህ ልጆቻችን በዚህ ወቅት በእንዲያ ያለው ጊዜ ላይ ሲመጣ ከቤተ ክርስቲያን መራቅ ወይም ደግሞ ችን 7 ቀን ምክንያት አድርጎ መራቅ አግባብ አይደለም። መቅረብ መማር ይቻላል፣ ማንበብ ይቻላል፣ ማዳመጥ ይቻላል፣ መጻሕፍቶቻችንን ማንበብ መግለጥ እንችላለን። ብዙ ልጆች በዚህ ወቅት መጽሐፍ ቅዱስ እንደማይነኩ እናውቃለን። ብዙ ልጆች በዚህ ወቅት የጸሎት መጽሐፋቸውን እንደማይነኩ እናውቃለን። ይሄ ግን አግባብ አይደለም፣ የቤተክርስቲያንም ትምህርት አይደለም። ስለዚህ ማንበብ እንችላለን። ፍትሐ ነገሥት አንቀጽ 6 ላይ ያለውን ነገር ማንበብ እንችላለን። ነገር ግን ዛሬ በአዲስ ኪዳን በዚህ በወራዊ አበባ ወይ በወር አበባ ጉዳይ ላይ እርግማን፣ መቆሸሽ፣ እርኩሰት የሚባል ነገር የለንም እና ከእንዲህ አይነት ነገሮች ከእንዲህ አይነት አመለካከት ራሳችንን መለየት ይኖርብናል። ስለዚህ የተከለከልነው አንድ ነገር አንደኛ ወደ ቤተ መቅደስ መግባት እንደማንችል ማወቅ ይኖርብናል። ይሄም ደግሞ ሴቶችን ብቻም ሳይሆን ቀድም እንዳልኩት ወንድሞችም ቢሆኑ የሚደማ ነገር ኖሯቸው ወደ ቤተ መቅደስ መግባት እንደማይችሉ በስርዓት ቤተክርስቲያናችን ተጽፏል። ይህንን ማወቅ ያስፈልጋል። ከዛ ውጪ መጽሐፍ ቅዱሳችሁን ማንበብ ትችላላችሁ። የጸሎት መጽሐፍቶቻችሁን ማንበብ ትችላላችሁ። ጸበል ካለ መጠጣት ትችላላችሁ። አንዱ የማንችለው ነገር በወር አበባ ጊዜ ጸበል መጠመቅ ብቻ አንችልም። ምክንያቱም ሰውነታችን ንጽህና ይፈልጋል። ጸበል ከመጠመቃችን በፊት እንደምታውቁት ሁላችንም ንጽህናችንን ጠብቀን ሄደን ነው ታጥበን ነው በውሃ ታጥበን ንጹህ ሆነን ነው የምንሄደው። ስለዚህ ያ ወቅት ደግሞ ፈሳሽ ነገሮች የሚኖሩበት አጋጣሚ ስለሚኖር በዚያን ጊዜያት ላይ ጸበል እንዳንጠመቅ እንከለከላለን። ያው ካለፈ በኋላ ከ7 ቀን በኋላ መልሰን መጠመቅ ስለምንችል ማንም ሰው እንዲህ ፈሳሽ ነገር እየኖረው ወደ ጸበል ወደ ተለያዩ ነገሮች ሊቀርብ አይችልም። ልጆቻችን በወር አበባ ወቅት ቢሆንም ወደ ቅዱስ ቁርባንም መቅረብ እንደማይችሉ በስርዓት ቤተክርስቲያን ተጽፏል። ይህም አንቀጸ ቁርባንን ማንበብ እንችላለን። በአንቀጸ ቁርባን ላይ ስጋ ወደሙ ከሚከለክሉት ነገሮች አንዱ እህቶቻችን የወር አበባ ወቅት ላይ ሲሆኑ የሚያማቸው ሰዎች አረፋ የሚያስደፍቃቸው የሚያስተፋቸው ከሆነ የሚጥላቸው እንዲህ አይነት ሰዎች ወደ ቅዱስ ቁርባን እንዲቀርቡ አይመከርም። ስለዚህ በዛ ወቅት የወር አበባ ላይ አንድም ቤተ መቅደስ መግባት ስለማይቻል፣ ሁለተኛም ለቅዱስ ቁርባን ክብር በንጽህና በቅዱስና ሆነን መቀበል ስለሚገባል የወር አበባ በሚኖርበት ጊዜ እህቶቻችን ወደ ቅዱስ ቁርባን አይቀርቡም። እንዳልኩት ጸበል አይጠመቁም። ነገር ግን ጸበል መጠጣት ይችላሉ። መጽሐፍ ቅዱስ ማንበብ ይችላሉ። ቅዱሳት መጻሕፍትን መመርመር ይችላሉ። እንዲሁም ደግሞ የጸሎት መጻሕፍቶቻቸውንም አንስተው መጸለይ ይችላሉ። አንዳንዴ በጣም ጫን ያለ በጣም ጠንካራ የሆነ ትምህርት እየሰሙ ብዙዎቹ እየፈሩ መጻሕፍትን አይነኩም፣ መጽሐፍ ቅዱስ አያነቡም። ከዚያም አልፎ ራሳቸውን እንደ ብሉይ ኪዳኑ ለይተው የሚያኖሩ እህቶቻችን እንዳሉ እንሰማለን፣ እንመለከታለን። ይሄ አግባብ አይደለም። ጌታችን የመጣበት ዋነኛው ዓላማ የሰው ልጆችን ከእርግማን ለመዋጀት ስለሆነ ይህ ደግሞ በቀራኒው አደባባይ በመስቀል ላይ ተሰቅሎ አምላካችን ኢየሱስ ክርስቶስ ጠርቆ አስወግዶታል። ስለዚህ ዛሬ እርኩሰት የለም፣ ዛሬ እርግማን የለም እና ይህንን ማወቅ ያስፈልገናል ማለት ነው። ስለዚህ የቤተክርስቲያን መሰረታዊ ትምህርቷ ብሉይ ኪዳንን ሳትለቅ በተለይ ደግሞ አዲስ ኪዳንን እየተመለከትን እየኖርን የምንኖርበት ህይወት ስለሆነ በብሉይ ኪዳን የነበረው ነገር ዛሬ ከሌሉት ነገሮች መካከል አንደኛው ይህ በወር አበባ ጊዜ እህቶቻችን ከሰው ተለይተው የሚኖሩበት ጊዜ ዛሬ የለም። ስለዚህ እርግማን የሚለው ነገር፣ መቆሸሽ የሚለው ነገር ወይም ደግሞ እርኩሰት የሚለው ነገር ዛሬ እንደሌለ ማስተዋል ያስፈልጋል። መጪው እንደምታውቁት የተለየ ጳጉሜ ላይ ብዙ ልጆች ብዙ ሰው 5ቷን ቀን ጸበል ይጠመቃልና እያንዳንዳችን በዚህ የወር አበባ ጊዜ ላይ ስንሆን በተለይቶቻችን የወር አበባ ጊዜ ላይ በሚሆኑበት ጊዜ
የሚከለከሉት አንደኛ ቤተ መቅደስ ከመግባት ቤተ መቅደስ ካልገቡ ደግሞ ቅዱስ ቁርባን መቀበል ይፈልጉም እንደማይችሉ ይሄንን ማወቅ ያስፈልጋል። ጸበል መጠመቅ እንደማይችሉ ማወቅ ያስፈልጋል። ግን ጸበል መጠጣት እንደሚችሉ ማወቅ ያስፈልጋልና እነዚህ ነገሮች ተጠብቀው መቀጠል አለባቸው። ምንም ነገር መጠየቅ ካለብን መጀመሪያ መጠየቅ ያለብን ሳባቶቻችን። ስለዚህ እንግዲህ በአስረግጠን የምንነግራቸው ልጆቻችን በተለይ በአዲስ ኪዳን የሚከለከሉትን ነገር አጽንታችሁ እንድትይዙ እንፈልጋለን። የመጀመሪያው ነገር በዚህ ወቅት ወደ ቤተ መቅደስ መግባት እንደማይቻል፣ ቤተ መቅደስ ካልገቡ ደግሞ ቅዱስ ቁርባንን መቀበል ቢፈልግ በዚህ ወቅት እንደማይቻል ማወቅ ያስፈልጋል። ከዚህ በተጨማሪ ደግሞ ሩካቤ መፈጸም በወር አበባ ወቅትም ክልክል ነው። በቤተ ክርስቲያንም ይሁን በዓለማዊም ዕውቀት በዓለማዊም ትምህርት በዚህ ወቅት ሩካቤ መፈጸምም ይከለክላል። ስለዚህ ከዚህ በተጨማሪ ደግሞ ጠያቂያችን እንደጠየቁት ጸበል መጠመቅ በዚህ ወቅት እንደማይቻል አስረግጠን መናገር እንወዳለን። ስለዚህ ዘሌዋውያን ምዕራፍ 15 ላይ እንደምናነበው እንዲሁም ፍትሐ ነገሥት አንቀጽ 6 ላይ እንደምናነበው በዚህ በየወር አበባ ጊዜ የሚከለከሉ ነገሮች እነዚህ ናቸው። ከዛ በተጨማሪ ግን እንዳትሳሳቱ፣ አሁንም መጽሐፍ ቅዱስ ከማንበብ አትከለከሉ፣ የጸሎት መጽሐፍቶቻችሁን ከመጸለይ አትከለከሉ፣ ጸበል ከመጠጣት አትከለከሉ። ቤተክርስቲያንም ቢሆን ገብቶ ገረገራው ስር መጠለያው ስር ቆሞ መጸለይ፣ እነዚህ ነገሮችን ቆሞ ማስቀደስ፣ ከዚያም አልፎ ደግሞ ትምህርት መማር የሚቻል መሆኑን መናገር እንወዳለን። ስለዚህ ይህን የምንለው እርግማን፣ ይህን የምንለው እርኩሰት የሚለው ነገር በጌታችን በመድኃኒታችን በኢየሱስ ክርስቶስ በቀራኒው አደባባይ በመሰቀሉ መድኃኒት ስለሆነን ከእርግማን ስለወጣን ከእርግማን ስለዋጀን እርግማኑን ጠርቆ ስላስወገደልን ዛሬ እርግማን የለንም። ዛሬ እርኩሰት የሚባል ነገር የለንም። ስለዚህ የማንገባውም ለቤተ መቅደስ ክብር ለስጋው ደግሞ ክብር ሲባል ወደ ቤተ መቅደስ አንገባም። ከዛ በተጨማሪ ደግሞ ፈሳሽ ነገር ከሰውነታችን ሲወጣ ያው ቆሻሻ ነው የሚሆነውና እነዚህን ቆሻሻ ነገሮች ይዞም ወደ ጸበልም ሄድ አግባብ ስላልሆነ አንጠምቅም። ከዛ ውጭ ግን ሲያበቃ ታጥበን እንደማንኛውም ሰው ጸበል መጠመቅ እንችላለን። ጸበል መጠመቅ የምንችለው የወር አበባ ጊዜያችን ባለፈ ጊዜ ነው። መጠጣት ይቻላል። መጻሕፍትን ማንበብ ይቻላል። መጻሕፍትን መመልከት ይቻላል። ከአባቶች ጋር እየተገናኙ መነጋገር ይቻላል። መስቀል መሳለምም ይቻላል። እንግዲህ ብዙዎቹ መስቀል መሳለም ቢሆን አይደፍሩም። ለነዋያቱ፣ ለመስቀሉ፣ ለመጽሐፍ ቅዱሱ፣ ለጸሎት መጽሐፉ፣ ለጸበሉ ያላቸውን ክብር እናደንቃለን። ግን ደግሞ ክብሩ አግባብ ባልሆነ መንገድ ደግሞ ሲገለጽ እውነቱን ማወቅ ስለሚያስፈልግ ልጆቻችን ይህንን ተጠንቅቀን ማወቅ ያስፈልገናል። ስለዚህ በወር አበባ ጊዜ ቤተ መቅደስ መግባት ክልክል ነው። ሩካቤ መፈጸም ክልክል ነው። ስጋ ወደው መቀበል አይቻልም። ጸበል መጠመቅ አይቻልም። ከዛ ውጭ የሆነውን ነገር ግን ማድረግ እንችላለን እና ይህ ነው የተጻፈልን ስርዓት፣ ይህ ነው የቤተ ክርስቲያን ትምህርት። ስለዚህ በዚህ መልኩ አባቶቻችን በአስተማሩን ትምህርት በነገሩን መሰረት መጓዝ ይጠበቅብናል። ምንም ነገር ያልገባችሁ ነገር ካለ መጽሐፍ ቅዱስ እንደሚናገረው መጠየቅ ሳይገባል የራሳችን ሐሳብ በመደባለቅ እንዲህ ሊሆን ይችላል ተብሎ የሚደረግ ምንም ነገር መኖር የለበትም። ስለዚህ የምንመክራችሁ ነገር ሁሉ ጊዜ ቤተክርስቲያን ትምህርቷ ምንድን ነው? ያልገባችሁን ጠይቁ የሚለው ላይ ነው። በተለይ ደግሞ ከሁሉ በላይ በፈቃደ እግዚአብሔር በምክረ ካህን መኖር ከሁሉ በላይ የምንመክረው ምክር ነው። ምክንያቱም አንድ ሰው ለነፍሱ ተጠያቂ የሆነ የነፍሱ እረኛ የሆነ አባት ካለው ሁልጊዜም ቢሆን ጥያቄ የሚሆንበት ነገር ሲፈጠር ሮጦ የሚሄደው ወደ ንስሐ አባቱ ነው። ወይም ደግሞ ደውሎም ቢሆን አባቱን ጠይቆ መረዳት ይኖርበታል። ስለዚህ እኛ የተማርነው አባቶቻችን ያስረከቡን ይሄው ነው። ለኢትዮጵያውያን ደግሞ ከአባቶች ጠይቆ መረዳት እንግዳ አይደለም። እንደምታውቁት ኢትዮጵያዊ ጃንደረባ ባኮስ የፋሲካን በዓል ለማክበር በሄደበት ጊዜ
ያልገባው ነገር በመኖሩ የኢሳይያስን መጽሐፍ ሲያነብ በተገለጸለት ጊዜ ፊሊጶስ የጠየቀው ይሄን ነው። የምታነበውን ነገር ታስተውለዋለህን ብሎ ሲጠይቀው የሚነግረኝ የሚያብራራልኝ የሚያስረዳኝ ሳይኖር እንዴት ላቀው ይችላል? ባክ ነብዩ ስለማን ያወራል ብሎ ሲጠይቀው ነው እና ነብዩ ስለማን እንደሚያወራ ፊሊጶስ በግልጽ ካብራራለት በኋላ ውሃ ሲያገኝ እንዳልጠመቅ የሚከለክለኝ ምን አለ ብሎ ሲጠመቅና ያለን። ስለዚህ ለኢትዮጵያውያን ያልገባቸው ነገር ጠይቆ መረዳት እንግዳ አይደለም። ትውፊት አለን፣ ውርስ አለን፣ ቅብብል አለን ከአባቶቻችን የመጣ። ስለዚህ ምንም ነገር ይሄ ብቻ አይደለም፣ እነዚህ በጣም ቀላል ቀላል የሚባሉ ጥያቄዎች ናቸው። ሌሎችም ዶግማ ሃይማኖታዊ ነክ ጥያቄዎች፣ ሌሎችም ስርዓት ነክ ጥያቄዎች፣ ትውፊታዊ ነክ ጥያቄዎች ሲኖሯችሁ መጀመሪያ ጠይቁ፣ መምህራንን ጠይቁ። እኛ እንደ ሌሎቹ ራስ በቀል ትውልድ አይደለንም። በራሳችን እንዲህ ሊሆን ይችላል ጌታ የገለጸልኝ ይህንን ነው ብለን የምንናገረው ምንም ነገር የለን። እኛ የምንጠይቀው አባቶቻችንን ነው። አባቶቻችን ደግሞ ከመጻሕፍት ያገኙትን ከአባቶች የተማሩትን አስተባብረው ይነግሩናል። ስለዚህ ማወቅ ያለብን ትልቁ ነገር ምንም ነገር ይሁን ካልገባን ካልተረዳን ወደ ቤተ ክርስቲያን በመሄድ በተለይ ደግሞ ንስሐ አባቶቻችን ጋር በመቅረብ ጠይቆ መረዳት ይቻላል ማለት ነው። ጥያቄያችን በቂ ምላሽ እንዳያገኙ ተስፋ እናደርጋለን። እግዚአብሔር አምላክ ባመነው በሰማነው በተረዳነው ጸንተን እንድንኖር በቸርነቱ ይርዳን። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በእርሷ ደስ ይበለን በሰንበተ ክርስቲያን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ በእኔ ጥያቄ ብዙ ምላሽና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። ሁላችሁም ስለነበራችሁ ቆይታ ሁሉ በጎ ነገር እንዳተረፋችሁበት እምነታችን ነው። ቀጣዩ መርሃ ግብራችን የሚሆነው የስብከተ ወንጌል መርሃ ግብር ነው። ወደ ስብከተ ወንጌሉ መርሃ ግብር ከመሄዳችን በፊት ግን ከዘማሪት ሲስተር ፀሐይ ጋር እንዲሁም ከዲያቆን ጸጋ አምላክ ጋር በዝማሬ ቆይታ አድርገን ስብከተ ወንጌሉን ተከታትለን እንመለሳለን። አብራችሁን ቆዩ። በእርሷ ደስ ይበለን በሰንበተ ክርስቲያን። ለሰማዕታት ስጋን የሰቀልከው የጨከንክ በሞትህ
በሃይማኖት በምግባር እርዳኝ እንድጸና ጽኑ ቃል ኪዳን ኃይል ያደርጋልና ደም ማይ ወሃሊ በ ደም ማይ ወሃሊ በ እምነከሳዱ ፈልፈለ ሶበተከለለ ጊዮርጊስ ሰባ ነገስታትን እንደ ደመሰስክ ደረቁን ምሰሶ እንዳለመለምክ ጥበብ ማስተዋልን አድላት ለነፍሴ ታምር ሰሪው ሰማይ ቱነህልኝ ሞገሴ ደም ወማይ ወሃሊበ ደም ወማይ ወሃሊበ እምነክሳዱ ፈልፈለ ሶበ ተከለለ ሶበ ተከለለ ሶበ ተከለለ ጊዮርጊስ ወንጌሉን የዘራ በብዙ መከራ አርከ እግዚአብሔር ስምህ የተፈራ ከንግዲህ ሲብቃን ሐዘን ወብካያ ሳለለ ጊዮርጊስ ገበዝ ኢትዮጵያ ደም ወማይ ወሃሊበ ደም ወማይ ወሃሊበ እምነክሳዱ ፈልፈለ ሶበ ተከለለ ሶበ ተከለለ ሶበ ተከለለ ሶበ ተከለለ ጊዮርጊስ